ሰላም የአፓርት ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ኢንትራንስን ለማለፍ የሚረዷችሁን 10 ነጥቦችን እናያለን። ከእናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ነው። ሳብስክራይብ ካደረጋችሁ እንደነዚህ አይነት ቲፖች ይደርሷችኋል። ሼር ካደረጋችሁ ደግሞ ለጓደኞቻችሁ ማካፈል ትችላላችሁ። ቀጥታ ወደ ቪዲዮ። ኢንትራንስን ለማለፍ መጀመሪያ ማድረግ ያለባችሁ አንደርስታንድ ዘ ኤግዛም ፎርማት ነው። የፈተናውን ፎርማት መረዳት ነው። ከበፊት የተፈተኑትን ፈተና በደንብ ማወቅና ሪሰርች ማድረግ አለባችሁ። የፈተናው መዋቅር ምን ይመስላል፣ የጥያቄ አይነቶቹ፣ የጊዜ ገደቦችን ማወቅ እጅግ ጠቃሚ ነው ማለት ነው። ስለዚህ ስለ በፊቱ ወይም ስላለፈው ፈተና ሪሰርች መስራት አለባችሁ። ሁለተኛ ክሬት ስተዲ ፕላን ወይም የጥናት እቅድ ማውጣት አለባችሁ። ብዙ ተማሪዎች የሚሸወዱት ከዚህ ላይ ነው። ብዙ ተማሪዎች የጥናት እቅድ አያወጡም። በምን ሰዓት፣ በምን ቦታ ምን እንደሚያጠኑ ቀድመው እቅድ አያወጡም። ስለዚህ ሰዓታቸውን በአግባቡ አይጠቀሙም ማለት ነው። ሶስተኛ ፕራክቲስ ሬጉላርሊ ነው። በየጊዜው ወይም በጊዜው ተለማመዱ። ይህ ማለት ያለፉትን ጥያቄዎች ሊሆን ይችላሉ። የበፊት ኢንትራንስ ኤግዛሞችን ጥያቄዎችን መስራት፣ ክላስ ውስጥ የምትሰጡት ጥያቄዎችን መስራት። ከዚህ በተጨማሪ ደግሞ ደብተራችሁ ላይ ያለውን መጽሐፉ ላይ ያሉትን እያንዳንዱን ኤክሰርሳይሶች እንዲሁም ኢንተርኔት ላይ የተለያዩ ጥያቄዎችን ሰርች በማድረግ መስራት መለመድ አለባችሁ። ይህን ካደረጋችሁ እመኑኝ ኢንትራንስ ኤግዛም አይከብዳችሁም። ምክንያቱም በጣም ብዙ ጥያቄዎችን መስራት ከተለማመዳችሁ ቢበዛ ተመሳስሎ ሊመጣ ነው የሚችል። ጥያቄው ተቀይሮ ነው ሊመጣባችሁ የሚችል እንጂ አዲስ ነገር ተፈጥሮ አያውቅም ማለት ነው። ስለዚህ ከሁሉም ጥያቄ መስራት እጅግ በጣም አስፈላጊና በጣም ጠቃሚ ነው። አራተኛው ሲክ ክላሪፊኬሽን ማብራሪያ መፈለግ አለባችሁ። ብዙ ተማሪዎች የማይባቸው ስህተት እያጠኑ ጥያቄ ከከበዳቸው አልፈውት ይሄዳሉ። ነገር ግን እንደዚህ ማድረግ የለባችሁ። ምክንያቱም ያ ጥያቄ ፈተና ላይ ሊመጣ ይችላል ማለት ነው። ስለዚህ እንደዚህ ከማድረግ ይልቅ የከበዳችሁን ጥያቄዎችን ተማሪ በመጠየቅ ሊሆን ይችላል፣ መምህር በመጠየቅ ሊሆን ይችላል። ሁለቱ ካልተሳካ ደግሞ ኢንተርኔት ላይ መፈለግ አለባችሁ። ማንኛውም የከበዳችሁ ጥያቄ መስራት አለባችሁ። ምክንያቱም እሱ ከመጣ ታጡታላችሁ ማለት ነው። ስለዚህ ዋጋ ያስከፍላችኋል። ከዚህ በተጨማሪ የተለያዩ አጋዥ መጽሐፎችንም ማገላበጥና ማንበብ አለባችሁ። አምስተኛው ስቴይ ኦርጋናይዝድ ነው። አስፈላጊ ነገሮችን ማደራጀት ነው። ለምሳሌ ለጥናት ወይም ማጥናት ስንጀምር ማድረግ ያለብን ነገሮች አሉ። የጥናት ቁሳቁሶችን እናደራጃለን፣ በተገቢው መንገድ እንደረድራለን፣ እናስቀምጣለን። ትኩረት የሚከፋፍሉ ነገሮችን መቀነስ አለብን። የተለያዩ ድምፅ ሊሆን ይችላል፣ ስናያቸው ደስ የማይሉ ነገሮች ሊኖሩ ይችላሉ፣ የማይመቹን። ስለዚህ እነዛን ነገሮች ከኛ ማረቅ አለብን። ንጹህ የሆነ ጸጥ ያለ ቦታ በትምህርቱ እመክራችኋለሁ ማለት ነው። ምክንያቱም አይምሯችሁ አይረበሽም፣ በስርዓት ይቀበልላችኋል። በስርዓት ያነበባችሁትን ነገሮች በአይምሯችሁ የመያዙ አቅም ይጨምራል ማለት ነው። ስድስተኛ ቴክ ኬር ኦፍ ዮርሰልፍ ነው። ራሳችሁን መንከባከብ አለባችሁ። ራሳችሁን የምትንከባከቡት እንዴት ነው? ስፖርት በመስራት ሊሆን ይችላል። የተመጣጠነ ምግብ፣ አሪፍ ምግብ በመብላት ሊሆን ይችላል። ከዛ በቂ እረፍት ማድረግ፣ እንቅልፍ መተኛትም ሊሆን ይችላል። እነዚህም ማድረግ አለባችሁ። ምክንያቱም አይምሯችሁ እረፍት ማድረግ አለበት። አይምሯችሁ ጤነኛ ሲሆን ነው እናንተም
ምርጥ አድርጋችሁ አንብባችሁ ምርጥ ውጤት የምታመጡት ማለት ነው። 7ኛው ዊዝ ሚኒሞኒክስ ኤንድ ቪዥዋላይዜሽን ቴክኒክ ነው። ይሄ ደግሞ ስናጠና እንዴት ነው ያጠናነውን ነገር በተሎ አስታውሰን ፈተና ላይ መስራት የምንችለው የሚለውን ነገር ያሳየናል ማለት ነው። ስለዚህ በጣም ለመያዝ በጣም አስቸጋሪ ከሆኑባችሁ አብሪቬሽን መጠቀም፣ ምህጻረ ቃል ተጠቅማችሁ ለመያዝ መሞከር። በጣም የተንዛዛ ኮንሴፕት ከሆነ ሐሳብ ከሆነ ደግሞ ማስታወሻ ስትይዙ ወደ ስዕል ቀይራችሁ ትቀይሩታላችሁ ማለት ነው። ስለዚህ ፈተና በምትቀመጡበት ጊዜ ተሎ ማስታወስ ትችላላችሁ። ግን እንዳለ መጽሐፍ ላይ የተቀመጠውን በአይምሮ ይዛለው ማለት በሽታ ማምጣት ነው፣ አይምሮን መጉዳት ነው እንጂ ምንም የምትፈጥሩት ነገር አይኖርም ማለት ነው። ሁሉን ለመያዝ ከሞከራችሁ አንደኛ ለወደፊት አይምሮአችሁ የመያዝ አቅሙ እየቀነሰ ይሄዳል። ሁለተኛ ደግሞ ለማስታወስም ትቸገራላችሁ ማለት ነው። ስለዚህ ማተኮር ያለባችሁ ብዬም አስበው ሐሳቡን የቶፒክሱ ዋና ሐሳቡን ማወቅና መረዳት አለባችሁ። ከዛ ስዕላዊ ስታደርጉት በተሎ ታስታውሳላችሁ ማለት ነው። 8ኛው ስቴይ ፖዚቲቭ አዎንታዊ ይሁኑ ማለት አዎንታዊ መሆን አለባችሁ። ምክንያቱም አንዳንድ ሰዎች በጣም ለራሳቸው ጥሩ አመለካከት የላቸው፣ ሰነፍ ነኝ ብለው ሊያስቡ ይችላሉ። በራስ መተማመን የለኝም ብለው ሊያስቡ ይችላሉ። እኔ ችሎታ የለኝም ብለው ሊያስቡ ይችላሉ። ስኬታማ አይደለሁም ብለው ሊያስቡ ይችላሉ። ይህ ሁሉ ለአይምሮአችን ከተነገረ አይምሮአችን ከዛ በኋላ እንዴት ነው ሊቀበልልን የሚችለው? ስለዚህ ለአይምሮአችን እኛ መልካም መሆን አለብን። ለአይምሮአችን ጥሩ እንደሆን፣ ስኬታማ እንደምንሆን፣ ጎበዝ ተማሪ እንደሆን መንገር አለብን ማለት ነው። እሱም ማበረታታት አለብን ማለት ነው። እሱ ከተበረታታ የምንሰጠውን ነገር ይይዝልናል ማለት ነው፣ ይቀበልልናል፣ በቀላሉ ይረዳልናል ማለት ነው። ስለዚህ አዎንታዊ መሆን አለባችሁ። ኔጌቲቭ አስተሳሰቦችን ከራሳችሁ ማራቅ አለባችሁ። 9ኛው ማኔጅ ኤግዛም አንዛይቲ የፈተና ጭንቀትን መቆጣጠር ነው። ብዙ ሰዎች የፈተና ጭንቀት አለባቸው። በበቂ ሁኔታ አለመዘጋጀት ሊሆን ይችላል። ተዘጋጅተውም ዝግጁ አይደለውም ብለውም ሊያስቡ ይችላሉ። እነዚህ ምንም ብታውቁት እንኳን እየተንቦጀቦጃችሁ ትስቱታላችሁ። ስለዚህ ዋጋ ያስከፍሏችኋል ማለት ነው። ስለዚህ ለራስ ጥሩ መንገር አለባችሁ። ለራሳችን ጥሩ ከነገር ነው ጥሩ ውጤት እናመጣለን ይታወቃል። ስለዚህ ጭንቀትን ቶታሊ ማስወገድ አለባችሁ ማለት ነው። 10ኛው ኤንድ ሪቫይዝ ነው። ስለዚህ የተለያዩ ጥያቄዎችን ትሰራላችሁ፣ ራሳችሁን ትገመግማላችሁ ማለት ነው። ያለፉ ኤግዛም ፔፐሮችን ሊሆን ይችላል። መምህራችሁ የሚሰጧችሁ አንዳንድ ወርክሽቶች አሉ። ከዛ በተጨማሪ ደግሞ መጽሐፉ ላይ ያሉ አሉ። ስለዚህ እነዛን ትሰሩና ራሳችሁን ትገመግማላችሁ። ስለዚህ የሚከብዳችሁ ከሆነ ምንድን ነው ብቁ አይደላችሁም ማለት ነው። ስለዚህ እንደገና ወደ ኋላ መለስ ትሉና መከለስ አለባችሁ ማለት ነው። እንደገና ማንበብ አለባችሁ። ለዛሬ ያስኩላቸው እነዚህ ናቸው። ይጠቅሟችኋል ብዬ አስባለሁ። ሳብስክራይብ፣ ሼር፣ ላይክ እንዲሁም የተሰማችሁን ስሜት ኮሜንት ላይ ማስቀመጥ እንዳትረሱ።